በቱርክ ሀገር የምትገኘው አርቲስት ሳሮን አየልኝ ሰሞኑን እንግዲህ ከዲምፕል ቀዶ ሕክምና ጋር ተያይዞ ስሟ ሲነሳ ነበር አርቲስቷ አመል የሚል ርዕስ በተሰጠው ቪዲዮም መነጋገሪያ ሆና ሰንብታለች ዛሬ ከደቂቃዎች በፊት በቲክቶክ በተለቀቀው ምስልም አዲስ ፍቅረኛ እንደያዘች ለማወቅ ተችሏል ምስሉ ላይ እንደምታዩት እንግዲህ ጓደኛዋ ፍቅረኛዋ ወይ ደግሞ ጓደኛዋ ኢትዮጵያዊ አይመስልም ሳሮን እንግዲህ እወድሃለሁ አፈቅርሃለሁ ስትል ነው ምስሉ የሚጀምረው የሱ መልስም አጭር ነው አውቃለሁ ወይም ደግሞ አይኖ ብሎ ይመልስላታል አስከተላም ተወደኛለህ ወይ ብላ ተጠይቀዋለች እሱም ምን ይመስልሻል ብሎ ይመልስላታል በማስከተለም አይ ላቭ ሜኒ ብሎ ወይ ደግሞ ብዙዎችን እወዳለሁ ሲል ቀልድ በሚመስል መልኩ ይመልስላታል What do you think? Tell me. I love many. ተሳስቀው ነው እንግዲህ ምስሉ የሚያልቀው ቪዲዮውን ብዙ ሰዎች ያጋሩት ይገኛል በተለይ አሳሳሟ አግታው ነው የምትሰማው እዚህ ምስሉ ላይ እንደምትመለከቱት እና ጉዳዩ ብዙ ሰዎችን አስቋል አንድ አንድ ደግሞ ባህላችን አይደለም ብለው የሚያስቡ ሰዎችን ደግሞ አበሳይቷል እጇንም አውጥታ ስትሳደብ ትታያለች ያው እንግዲህ አዶንኬር አይነት ይመስላል ድስት እንግዲህ ግጣሙን አያጣም በመጨረሻም እንግዲህ የሚመጥናትንና የምትፈልገውን ሰው ያገኘች ተመስላለች ከአዲስ አበባ እንግዲህ መልካም የፍቅር ጊዜ የጓደኝነት ጊዜ እንመኛለን ማንም ሰው የፈለገውን ሰው ዴት የማድረግ መብት አለው ስለዚህ ይሄን መብቷን ተጠቅማ ነው ዴት ያደረገች የምትገኘው መልካም የፍቅር ጊዜ ከፍቅርም አልፎ ወደ ትዳር ካመራ ደግሞ በጣም አሪፍ ነው ስለ ኢትዮጵያ ባህል ሌላውን ኢትዮጵያ ያለውን ሰው ማስተዋወቅ በጣም ጥሩ ነው ብየንም ማምነው ይሄ ነገር ደግሞ ተሳክቶ በትዳርና በሌላም ነገር ብናየው መልካም ነው ብየንም ማምነው የምሬን ነው እስቲ ስለ ሁኔታው ምን ተሰማችሁ እንወያይበት ሳሮንን አስመልክተን ያቀረብነው መረጃ ይሄን ይመስላል ወደሚቀጥለው ወስዳችኋለሁ ኤፍሬም እንግዲህ አንድ አገላለጽ አለው አይ ዘንድሮ አያልቅም ተነግሮ የሚለውና የዘንድሮ ነገር በብዙ አቅጣጫ አስተያዩት የዓለም መጨረሻ ነው የሚመስለው ዓለም አቀፍ ነገሮችን ስታዩ የኛን ሀገር ደግሞ የከፋ እርስ በርስ ግጭት ጦርነት ስንመለከት እንደዚሁ አርቲስቶቻችን የሚያደርጓቸው አንዳንድ ነገሮች ከባህላችን ያፈነገጠ ለየት ያሉ ነገሮች እየሆኑ መጥተዋል የቀድሞ የኢሳት ጋዜጠኛ ጎበዜ ሲሳይ በጣም ማደንቀውና እምወደው እነተኛ ሰው ነው ብየንም ማምነው ከዚህ በፊት ራያ ሲያዝ አንድ ጽሁፍ አቅርቦ ነበርና እኛም አቅርበንላችኋል ዛሬ ደግሞ አንድ የሚገርም መረጃ ወጥቷል እስቲ እሱን ሼር ላድርጋችሁ ስለወሎ ማለት ነው የኢትዮጵያ መንግስት ከትግራይ ከወጣ በኋላና የህወሓት ታጣቂዎች እንደገና ማንሰራራት ከጀመሩበት ጊዜ አንስቶ እየተካሄደ ያለው ጦርነት በኢትዮጵያ መንግስት እቅድ ላይ ተመስርቶ ሳይሆን ህወሓቶች በፈለጉትና ባቀዱት ልክ ነው እየሄደ ያለው ይላል መጀመሪያ የኢትዮጵያ መከላከያ ኃይል ከትግራይ እንዲወጣ ጥረት አደረጉ ወጣ ቀጥሎ ሰሜን ወሎን ለመያዝ አቀዱ ያዙ ደቡብ ወሎን ለማያዝ ባደረጉት ጥረት የደቡብ ወሎ ህዝብ ወጥቶ ሲከላከላቸው አፈገፈጉ ወር ባልሞላው ጊዜ ውስጥ ተመልሰው ወደ ደቡብ ወሎ ገቡ ከጠቅላይ ሚኒስትሩ ባለ ሲመት በፊት የት እንደነበሩ እናቃለን በሶስት ቀናት ውስጥ ውርጌሳንና ውጫሌን ያዙ በአራተኛው ቀን ደግሞ ሃይ ከተማ ለመግባት 5 ኪሎ ሜትር ቀራቸው ወደ ባቲ ለመግባት በወረባቦ ቢስቲማ በኩል መንገድ ጀምረዋል መንግስት እስካውን ከራያ ቆቦ እስከ ደቡብ ወሎ ውጫሌ ድረስ ያፈገፈገበት መንገድና የህዋት ታጣቂዎችም ከተሞችን የያዙበት መንገድ ተመሳሳይ ነው መታስተውሱ ከሆነ ራያን ህዝብ ከመንግስት ጎንኝ ይያለ ለብዙ አመታት የተገነባ የጦር ሰራዊት በቂ ባጀትና ሎጂስቲክ ያለው ኃይል እንዴት ደጀን ባል ሆነው ህዝብ መሃል ያለው ህዋትን ይህን ያህል ርቀት ሊጓዝ ቻለ ለዚህ መልስ እስኪገኝ ድረስ ግን በህዋት እቅድና ፍላጎት ውስጥ እየተሽከረከረ ባለው ጦርነት ውስጥ በሚሊዮን የሚቆጠር የዋግምራ የደቡብ ወሎና የሰሜን ወሎ ዞን ህዝብ ያለ መጠለያ በረሃብና በችግር ውስጥ ነው ይላል ጽሁፉን ሲያጠቃልል ጋዜጠኛ ጎበዜ ሲሳይ የብዙዎቻችን ጥያቄ ነው ወልዲያንና የመሳሰሉትን ከተሞች እናስለቀቃለን ከነገ ዛሬ ሲባል ዛሬ ጭራሹኑ ደብረ ብርሃን ላይ የሰዓት እላፊ ተጥሏል ሰሞኑን ደሞ እንደምታውቁት ደሴና ኮምቦልቻ ላይ እንደዚህ ሆኗል እንግዲህ የሚባለው ምንድነው አንዴ ኮምቦልቻ ደሴ ከገቡ ሚሴ ላይ ትልቅ የሆነ የኦነግ ሸኔ ጦር እንዳለ ይነገራል ስለዚህ ከዛ በኋላ የሚኖረው ነገር በጣም ከዚህኛው የቀለለ እንደሚሆን ነው የሚገመተውና መንግስት ጠመንጃ ያለው መንግስት አይሮፕላን ያለው እንዴት እነዚህ ሰዎች ዛሬ ደስ ለመግባት ወይ ደግሞ ሙሉ በሙሉ ኮምቦልቻንም ለሚያዝ እያሰፈሰፉ እንደሚገኝ ይታወቃል ለብዙዎቻችን ግን መልሳተን ቁጭ ብለናል እንዴት እዚህ ሊደርሱ ቻሉ የሚለው ነገር የብዙዎቻችን የብዙ ሚሊዮን ብር ጥያቄ ሆኖ ይቀጥላል እስካውና ሰዓት ድረስ ኮምቦልቻም ይሁን ደሴ እንደዚሁም በደሴ ዙሪያ ያሉ ከተሞች አልተያዙም ከፍተኛ የመሳሪያ ድምጽ እንደሚሰማ ደሴ ላይ እንግዲህ መንግስት በዚህ ዙሪያ ላይ ምንም ያለው ነገር የለም አዳዲስ መረጃዎች ሲኖሩ ይዘን መንቀርብ ይሆናል ጋዜጠኛ ጎበዜ ሲሳይን ሁሉ ጊዜም ለኦነት ስለምትቆም እናመሰግናለን አዲስ አውቶችንን ለሰዓቱ የነበረ መረጃዎች እነዚህ ይመስላሉ ሼር ሰብስክራይብ ላይክ በማድረግ የኛ ቤተሰብ ይሁኑ ጤና ይስጥልኝ